Agurta sfasa toy la watay na gay. ሰሞኑን ግን ምንድነው? ሁላችንም ማለቅን በጎንፋን ያል ያዙ ሱ ካለ እስቲ ኮሜንት ላይ እኔ ጄ ቪዲዮ 0 ኮሜንት ሚኖረው ነው ይመስለኝ ሀ ማለት ቨርዥኑ ለተለቀቀ እንዴ ያ ነገር በጣም ከባድ ነው ቻ ትኩስ ትኩሶን እየጠጣ ሰብስክራይብም ያደረግን ጉንፋን ሲይዘን በፍጥነት እንዲሻለን ዝንጅብል ለውሚ ማርና ውሃ ያዘጋጁ። አንደኛ ዝንጅብሉን ይላጡና ይጠቡት ሳይደቁም ይክተፉት። ሁለተኛ ውሃ ያፍሉና ከሳት ላይ አወርደው የተከተፈውን ዝንጅብል ወዲያውኑ ይጨምሩ። ከዚያም ለሁለት ደቂቃ ቀስ ብለው ያማስሉ። ከተማሰለ በኋላ ወርቃማ ከለር እስከሚይዝ ድረስ ከድነው ያስቀምጡት። ሶስተኛ ልክ ወርቃማ ከለር እንደያዘ ሁለት ማንኪያ ማር በረድ ባለ የዝንጅብል ውሃ ላይ ጨምረው ያዋህዱ። አራተኛ ሎሚ ቆርጠው ይጭመቁ፣ የተቀረውን ደግሞ በስላይስ ቆርጠው ይጨምሩ። አምስተኛ ይህንን ሻይ አጥልለው በቀን ሁለት ጊዜ በመውሰድ ጉንፋኑን በፍጥነት ማስወገድ ይቻላል። ጨጓራ ላለበለስ ትንሽ ለጨጓራ የሚከብድ ይመስላል። ዝንጅብል ጠንቅ ነው። ብቻ በጣም የጠናባችሁ ካላችሁ ይሄ ጉንፋን ሞክራችሁ ያለውን ለውጥ እስቲ እዩት። ጂል እንትና ላይ ከእንትኑ የሚቀበቁ ፈርጅ? አዎ። ምንድነው ፈርጅ? እ? ምንድነው ፈርጅ? ማን ይላከ? እላይ መሰረኩ ነው። ምን ብሎ? እ? ምን ብሎ? ይዘናል። ምን? ፈርጅን በጣሰ። ፈርጅን? ቫርኒሽ ነው? ቫርሽ ነው? ምን? ቨርጅን በጣሰ። ጋላይ ጎኒ ላከ ያንጃል ገባሽም ቨርጅን በጣሳ ይዘና ብሎ እ ይወለዱ እናትና አባት ምንድናቸው ዘራቸው? እኔ አልነገሩኝም ኢትዮጵያዊ ነኝ ብለው ነው ያሳደጉኝ። አርግዘው ወለዱ ስለ እሺ ለቃቃ አፈልግ ማንተ ምንድነው መታቆርጠው? ወይ አማትቡበት መጀመሪያ እንዴ ዝም ብሎ ወንድ ነው በፊት አንተ ባል እኔ ትልቅ ሰው ይያል አልችልም እንዴ አይቻልም ትልቅ ሰው ወንድ ነሃ እኔ እፍሎ አለ ራጉል ነው ክርስትና አይተረሳው አረ ማማዝነሽ she got so defensive ኛ አማራ ነን ኦሮሞ ነን ትግራይ ነን ምንድነን ምንድነን ሰዎች ማወቅ ይፈልጋሉ ማን ምን አማራ ይሉኛል ጎንደሬ ይሉኛል ሰው ነኝ ሰው ኢትዮጵያዊ ሰው ያዳም ዘር ዘሬ ካፈር አፈር ነኝ ካፈር ነኝ ወጣሁት ማንነቴ ነው ግን አንቺ እናትሽ ኦሮሞ አባትሽ አማራ ምን ዘሬ ደግሞ ምን ዘሬ ብዘር ለበቆሎ ነው እሺ ለዚህ ቪዲዮ ብቻ እናውራ ኧረ እኔ አላቅም እዛ ምን እሺ ግን ድምጽ አላቅም እኔ አንዘር ዝሩ ይጣልሽ እኔ ስለ ዘር አጠይቂኝ ዘሬ ሰማያዊ ነው እንዴ አይነትም ስስታም ሊባል ከሰረቁ አይቀር ምን አለ በደንብ ቢሰርቁ ወስቶታን ብቻ ማለት አምላኬ ሰላማውለኝ ይላል አይ ደግ ሊባ ነው ይገጠም አሪፍ እንደዚህ አይነት ሊባ ይገጠም አሜን ነው ግን ነጋዴነት ምንድነው እስቲ መገለጫዎቹን ምክንያቶቹን እናንሳ እኔ ነጋዴ ስለሆንኩ ነው ምን ነው ሰራ ንግድ በሁለት ይከፈላል አንደኛው ንግድ ላንተና ለቤተሰብ ብቻ ማካበት እና ከህዝቡ መመዝበርና ይሄ ነጋዴ የሚለውን ሲያም የሚሰጠው ነው። ሁለተኛው ንግድ ደግሞ መፍትሄ ሰጪ። አሁን እኔ የኔ የንግድ አስተሳሰብ ማስበው ስነግድ መፍትሄ ልሰጥ ነው። ለምሳሌ ዘይት የኛ ዘይት ፋብሪካ ሳይመረቅ አንድ ሊትር ዘይት 160 ብር ነበር። ባጋጣሚ መስከረም ላይ ነው የጀመርነው የመጀመሪያው ምርት ስናደርግ እኔ 160 ብር በሸጠው ምንም ችግር የለም ዋናው አቅርቦት ነው እንጂ የሌለው ግዥው ላይ ሰው እየተበዘበዘ ነው ህዝቡ እየተበዘበዘ ነው እኔ ግን ከ160 ብር 90 ብር አስገባሁት። ስለዚህ የኔን ትርፍ ትንሽ አደረኩትና የህብረተሰቡን ጥቅም ትልቅ አደረኩት። እኔ ይሄንን ባደረኩት ማግስት ሁሉም ሰው የተመጣ 100 ብርና 90 ብር ላይ መጣ ሁሉም ነጋዴ። ይሄ ሆነ ማለት የኔ ኢሚንት ሌተር ነው ግን ኢትዮጵያ ላይ ምን ፈጠርከ ማለት ነው። አጠቃላይ ኢትዮጵያ ላይ ያለው ዘይት አስተሳሰብ ያን ይሃል እንደማያተርፍ እንትን አደረኩኝ ነገርኳቸው። እና የኔ በቃ የኔ ንግድ አይደለም ይሁን ንግድ ማለት ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 67 ዓመት
እንደኔ ባዲሱ ጉንፋን ነው ኮሮና ነው የታመማችሁ ጀለሶች? ይሄ በጣም አሪፍ ክኒን ነው። ና ፋርማሲ ይገኛል ፍሉስቶፕ ይባላል። ፍሉስቶፕ እንዴት ተጠቀሙ? ከፍሉስቶፕ መጀመሪያ ሁለት ያው በስድ በየ 6 ሰዓቱ ለጻልም ልጅ ይሆናል። እዚህ ጋር አለ ለአዳልት አለ ለበርም ይከፋፍሉት አለና ይሄን ተጠቀሙላለሁ እኔ ስለተበቸኝ ነው። እናመሰግናለን። ስለዚህ ቀድሙ ለይን ጨምራን እንደዚህ ማይነት ትራፊክ አለ ይወላችሁ ዝም ብላችሁ አትሙ ሰው በጣም ደስ ይላል ያብዛልን። ራበኛ አንተ እማ ምስቲ ቋረገዘች ማረን ማረን እንዴት ማረን ማረገዝ እና ምን ልታረግ እንዴት ምን ልታረግ ነው ማለት እኮ እንደ ያማከርኩ ነው ሽማግሌ ለለ ሽማግሌ ታደነላ ኮሽ ምሽል ዝም ብላ ነው ምንም አይባትም ኮና ታዳንቺ ኮንሽ እንዴ ምንሽ አንተ ነህ ቢዝነስ ወረም አረ ተጥለቀ ነው 22 አመት ተደስተን ተወደችሁን እና ተወደደ እንዴት አርጋ አርገዘች? ሽማግሌን ላካ ቤተሰቦቿ ተቀብለዋል ወይ? በጣም በቃ ይውላሽ እናቶች ቢያ መፍትሄ አይጠፋም። በአብዛኛው ዳያስፖራዎች መላጣ ናቸው። ለምንድን ነው? ታዝባቻ ያለም ዋንጫ እኮ ነው የሚመስሉት። ሙልጭ ያሉ መላጣ ናቸው። እና ያው ኢሳት ላይ ታቃላችሁ ብዙ ጊዜ የሚዘገበው ፖለቲካ ነው። አመጹም ተቃውሞም ብጥብጡም ስለሚዘገብ አንዳንድ ዳያስፖራዎች በቃ ኢትዮጵያ ውስጥ በሰላም ውለን መንገባ አይመስላቸው ሁሌ በቃ ጦርነት ነው ይመስላቸው በስርዓት የሆነ ከቺክ ጋር ማኪያቶ ጠጥተ ምናምን ወካ አርጋችሁ ቤት መንገባ አይመስላቸውም በፍጹም። እና ለሊት 6 ሰዓት ተኝተን ያንኮራፋን ይደውላሉ ይያልክ ይደውላል ሄሎ እናንዬ ተረፋችሁ ተረፋችሁ እናንዬ አልቃችሁ አለ የሚሉት አልቃችሁ አለ የሚሉት እናኑ እንግዲህ $100 ልክ ያለው ኩንታል ኩንታል ሸምጭና አከማቹ እናንዬ ወይ አትገዘ ጋይዷ ወይ ልጆቹ ልጅሽ ኤምባሲ ግቡ ይላል የት ኤምባሲ በሀገራችን $100 ልኮ ማለት ነው ኩንታል ኩንታል ሸምጡ ይላል አሁንም ጤፍ 300 ብር ይመስለው ዲያስፖራ አለ የዛሬ 20 አመት ነው ወጣው። አይ ቤቢ እኔ ምልክ ከጋና ከንቀልፌ እንደነቀው ምትናፍቀኝ ነገርስ ምንድነው? የሆርሞን ችግር ነው እስቲ ነገረኝ። እኔ አሁን እየፈራሁ ነው ሳንገናኝ እንደው ወይ መብራት አይል ሆርሞን ነው አዎ ወደ ሙስቴሽን ነው ማየት ያለብሽ አይዞሽ ሆርሞንም ሊሆን ይችላል ሌላም ነገር ሊሆን ይችላል። አዋርዶችን ያሸነፍ International Best Selling Author, Spiritual Coach እና Psychologist ነኝ። በየቀኑ በተለያዩ የሶሻል ሚዲያዎች ላይ በሚሊዮን የሚቆጠሩ ሰዎችን ኢንስፓየር እና ኢንፍሉዌንስ እያደረኩ በወር $1,000,000 ያገኘው። ዋው! ሰዎች ተመልካቾች ነው። አንድ ምን? አንድ ግብደው። አሪፍ ነው ማኒፌስቴሽን በየሳችሁ እንደው የምትፈልጉት ነገር ማሰብ እዛ ቦታ እንደደረሳችሁ እንዳላችሁ አርጋችሁ ማሰብ አሪፍ ነው። ግን አንዳንዴ ሪያሊስቲክ ብናረገው አሪፍ ነው። ስፒሪቹዋል ኮቺንግ እና በምንድን ነው ያለችው? እነዛ ትሬኒንጎች በመስጠት $1,000,000 በወር አይገኝም። ተገኝቶም አይታወቅም አይገኝም። እንትኑ ጋር ጥሩ ነው የተቃወምኩ አይደለም ማሰቡ ጋር አሪፍ ነው። ለጨረቃለም ለኮከብ ተኩስ ምናን አይነት ነገር ከሆነ ኦኬ መድረስ የምፈልጉበትን ቦታ ቀድማችሁ ማሰብ አምሮአችሁን ማዘጋጀትና ማመን በጣም ወሳኝ ነገር ነው። ከዚህም በፊት ለብዙ ሰዎች ስኬት ምክንያት የሆነ ነገር ነውና ይሄ ነገር በህይወታችን ብንተገብረው በጣም ኤፌክቲቭ የሆነ አሪፍ ነገር ነው። ባይደን ይምጣፋ
የቀድሞ ወዳጄ ከአገር አቋራጦኝ አጉል ተስፋ ሰጥቶኝ ላያዋጣኝ ነገር እየመጣሽ ተኝ እንዴ ነው እንግዲህ ብቻ ጠንቀቅ ይያልሽ እናቲ ጉንፋን አስጊ ደረጃ ላይ ነው ያለ ነውና መታረጋቸውንም you know ብርድ እንዳይመታሽ ብርድ እንዳይመታሽ ዛሬ ቪዲዮ ይመስል ነበር አዲስ ኮናችሁ ሰብስክራይብ ማድረጋችሁ እንዳረሱ በቀጣይ ቪዲዮ አገኛችኋለሁ አብሻሪ ሽል አው